ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን ሸዋ ዞን ግንባታው በፍጥነት ተጠናቆ ለምረቃ የበቃው የሲሚንቶ ፋብሪካ ግዙፍና ዘመናዊ መሆኑን ተናግረዋል። እንደ ኢትዮጵያ ያሉ በማደግ ላይ ያሉ ሀገራት እንደ ለሚ ሲሚንቶ ፋብሪካ ያሉ ሜጋ ፕሮጀክቶችን እውን ማድረግ ካልቻሉ ያሉባቸውን የውጭ ብድር ዕዳና ችግሮቻቸውን በቀላሉ ሊፈቱ አይችሉም ብለዋል። በማደግ ላይ ያሉ ሀገራት ጣጣቸው፣ ስብራታቸው፣ ድካማቸው የበዛ ስለሆነ ከፍ ከፍ ያለ ሜጋ ፕሮጀክት ከፍ ያለ እሳቤ በጣም ፈጣን የሆነ አፈጻጸም ማስመዝገብ ካልቻሉ ችግሮቻቸውን በቀላሉ ሊፈቱ አይችሉም። ለዚህም ነው መንግስታችን በእያንዳንዱ ፕሮጀክት 3 መሰረታዊ ጉዳዮች መያዝ እንዳለባቸው የሚያምነው። አንደኛ ሜጋ ትልቅ መሆን አለበት። ሁለተኛ ፈጣን መሆን አለበት። ሶስተኛ ንጹህ መሆን አለበት። የለሚ ሲሚንቶ ፋብሪካን በሁለት ዓመት ጊዜ ውስጥ ተገንብቶ የተጠናቀቀ ውብ፣ ንጹህና እንደ ፓርክ ግዙፍ ፋብሪካ ከመሆኑን ባሻገር ከመንግስት እሳቤ ጋርም የሚጣጣም መሆኑንም ነው ጠቅላይ ሚኒስትሩ ያነሱት። ለሚን ያየ ሰው ዛሬ በሳይዙ ምን ያክል ግዙፍ እንደሆነ መገንዘብ ይችላል። ፋብሪካ ሳይሆን ፓርክ ያማረ ከተማ ደግሞ መስሎ ጽድት ብሎ የተሰራ ነው። እኔ እንኳን ከመጣው 2 ዓመት ገደማ ነው። 2 ዓመት ባልሞላ ጊዜ ውስጥ እንደዚህ ያለ ግዙፍ እና ንጹህ ፋብሪካ ሰርቶ ማጠናቀቅ መቻል ሙሉ በሙሉ ከመንግስታችን ፍላጎትና ሀሳቤ ጋር የሚሄድ የተሳካ ስራ ስለሆነ በዚህ የተሳተፋችሁ በሙሉ እንኳን ደስ ያላችሁ፣ እንኳን ተሳካላችሁ ማለት እፈልጋለሁ። ስራዎችን በፈጠነና ከፍ ባለ ሁኔታ መከወን ግድ ይለናል ያሉት ጠቅላይ ሚኒስትሩ ኢትዮጵያውያን ከድህነት ለመውጣት የለሚ ሲሚንቶ ፋብሪካን እንደ ማሳያ በመጠቀም ጠንክረን መስራት ይኖርብናል ብለዋል። ቀስ ባለና በተረጋጋ መንገድ ብቻ ሳይሆን በፈጠነና ከፍ ባለ እሳቤ ስራዎችን መስራት መከወን የግድ ይላል። ያንን ስናደርግ ነው ብልጽግናን ማረጋገጥና ልጆቻችንን ከድህነት ማላቀቅ የምንችለው። ኢትዮጵያውያን ወገባችንን አስረን አንጀታችንን ቋጥረን አሞታችንን አምርረን ጠንከር ያሉ ስራዎች መስራት ካልቻል ያለንበት የደህንነት አዘቅት በእኛ ዘመን የሚቋጭ ብቻ ሳይሆን ለልጆቻችን የሚሻገር ይሆናል። በተስማማነውና ቃል በገባነው መሰረት ደህንነትን አናወርስም፣ ብልጽግናን እናወርሳለን፣ የተሻለ ሀገር እናስረክባለን ባልነው መሰረት ጠንከር ሰብሰብ ብለን ብንሰራ ሀገራችን ምን ልትመስል እንደምትችል ለሚ ሲሚንቶ ፋብሪካ ማሳያ እንደሚሆን እተማመናለሁ። እንደ ለሚ ሲሚንቶ ፋብሪካ ጥራት ያላቸው ፈጣንና ግዙፍ በርካታ ፋብሪካዎችን ወደ ስራ ማስገባት ቢቻል ኢትዮጵያን በአጠረ ጊዜ መለወጥ እንደሚቻልም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስገነዘቡት። እንደ ለሚ ያሉ 10-15 ፋብሪካዎች በሁሉም የኢትዮጵያ ቀጠና ውስጥ ማስመረቅ ብንችል ወጣቶቻችን አዳዲስ ስራ አዳዲስ መስክ ተምረው ለሀገራቸው ልማት በሙሉ ልብ የሚተጉ ቢሆኑ እንዴት ባለ ባጠረ ጊዜ ኢትዮጵያን መለወጥና ማበልጸግ እንደሚቻል መገመት አያስቸግርም። ለኢትዮጵያ የሚያስፈልጋት እና የሚመጥነን እንደ ለሚ ያለ ግዙፍ ፈጣን ጥርት ያለ ፋብሪካ መሆኑን፣ ለአማራ ክልል የሚያስፈልገው እንደዚህ ያለ ትልቅና ጥራቱ የጠበቀ የሲሚንቶ ፋብሪካ መሆኑን፣ በእንደዚህ አይነት ጉዳይ ብንተባበር፣ ብንሰራ፣ ብንተጋ የኢትዮጵያን ብልጽግና እውን ማድረግ የምንችል መሆኑን ጥሩ ማሳያና ማስተማሪያ መሆኑ ለሁላችንም ግልጽ ነው። የለሚ ሲሚንቶ ፋብሪካ በአቶ ብዙአየሁ ታደለና በቻይናውያን አጋሮቻቸው ተገንብቶ ለምረቃ የበቃ ሲሆን በሀገሪቱ አሁን ላይ ያሉ ፋብሪካዎች የሚያመርቱትን ሲሚንቶ 50% በአንዴ የማምረት አቅም ያለው ነው። ለ20,000 ዜጎችም የስራ ዕድል የፈጠረ ፋብሪካ ስለመሆኑም በምረቃ መርሃ ግብሩ ላይ ተጠቅሷል።